ये है नई RCJ थ्री व्हीलर्स की नई इलेक्ट्रिक रेंज। ये नई रेंज लेड एसिड और लिथियम आयन बैटरी दोनों में उपलब्ध है। बैटरीज चार्ज करना बहुत ही आसान है। अच्छी बैटरी हूँ, बैटरी हूँ ना ऐसी बैटरी हूँ ऐसा ही खज खवाला मंदिर नहीं लो खवाला हूँ माला बक्का मने बेलो बक्का स्टोर्स बिच्छा नहीं लो वो माँ बिच्छा मोटर से लेने लो यो स्टोर्स बिच्छा मोटर से ले लो उसको तो ना स्टोर्स वो माँ बिच्छा अलग जेठ मनाम फ्रिशियों खाबो बत उसको मनाम निबाल लगे ये लोग गरा करूँ माँ गुद्दा का खज जाएंगे और थ्रिलिक लो उतार लो खाबो आप कैसा जेठ सर्विस इल्ल बे मन मिल लबे जेठ मिल लबे मन मिल लबे मंडात बिचान हो बलिसो चार्ज यार मंडात बता मिठले ये ना 23 किलोमीटर प्रति घंटे की स्पीड के साथ इनमें 1+4 पैसेंजर कैपेसिटी है। RCJ की ये रेंज पैसेंजर कैरियर के रूप में अपने आप में बेहतरीन है और फ्रेश 30 लोग उसे ले लो बैटरी पावर हुई है ऑटोमेटिक ना पावर ना है हाँ ऑटोमेटिक ना फ्रेश हो रही है लो ऑटोमेटिक ना फ्रेश हो रही है लो अहूँ नदाज बस तो बिहर बिचार हूँ पता मैंने मंत्र नहीं लो मार्च के मानव सोई नदौर मानव सोई नदौर बैटरी लो बैटरी वाला आरात था बा थ्रिलिंग आरात बैटरी थ्रिलिंग आलो हाँ ये मैं चाहना कि वो आरात सो लेट बोता अंबर आलो मान लो बोता अंबर आले मैं चाहना कि वो आरात सो दोनों नहीं አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ ሁሉ ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ያው ቀደም ብላችሁ እንደተመለከታችሁት ወይም እንዳነበባችሁት እጅግ በጣም አጓጊና በጣም በጣም ደስ የሚል መረጃ ነው ይዤላችሁ የመጣሁት እሱም እንግዲህ ህንድ ሰራሽ የሆነውን እጅግ በጣም አሪፍ የሆነውን ባጃጅ ነው ያው ብዙዎቻችሁ ሞዴሉን ታውቁታላችሁ ያው በአይነቱ ወይም ደግሞ የኤሌክትሪክ ባጃጅ ሆኖ ስለመጣ ብቻ አዲስ ያስብለዋል እንጂ ቦዲው የተለመደ ነው የትኞቹም ባጃጅ ላይ አይታችሁታል ቦዲውን ነገር ግን ሞተር የለውም ሙሉ ለሙሉ ኤሌክትሪክ አገልግሎት የሚወስድ ነው ባትሪ ነው ያለው ባትሪና የኤሌክትሪክ ሲስተሞች ብቻ የተገጠሙለት ፍሪሲዮን የለውም የፍሪሲዮን ካቦ የለውም ኖርማል አውቶማቲክ ነው ያ ማለት እዚህ ጋር ፍሪሲዮን ይዤ ማርሽ አስገብቼ ምናምን የለውም ማርሽ ምናምን የለውም ነዳጇን ብቻ ነካ ስታደርጓት ባጃጁ ይሄድላችኋል ያ ማለት በጣም ብዙ ነገሮችን አሻሽሎ ብዙ አስቸጋሪ የሚባሉ ነገሮችን አስወግዶ እጅግ በጣም ኑሯችንን ቀለል ሊያደርግልን በሚችል ደረጃ አሪፍ ነገር ነው የመጣልን ይህ ነገር እንግዲህ ሙሉ መረጃውን ሰጣችኋለሁ በርግጥ አሁንም ቢሆን ገና አዲስ የገባ ስለሆነ መረጃው ብዙ ሙሉ በሙሉ የለኝም ኦሬዲ የአስመጪው ነው ከውጭ ሀገር አስመጪው ባለቤቱ የባጃጁ ባለቤት ነው ቀርጾ ይሄን ይመስላል እና በአንተ ቻናል ይተዋወቅ በሚለው ነገር ሐሳብ አቀረቡልኝ ወደዚህ ዘነ የመጣ ነው ሙሉ መረጃውን ደግሞ ያንዳንዱ ነገር በአንድ ጊዜ ሙሉ ለሙሉ ቻርጅ ተደርጎ ምን ያክል ኪሎ ሜትሮችን አቋርጦ መሄድ ይችላል እንደገና የፈረስ ጉልበቱ ምን ያክል ነው የሚለውን እንደገና የዋጋ ዝርዝሩንም ሙሉ በሙሉ ምንም የጠየቁት ነገር የለም ያው ለእናንተ ቪዲዮ እንደደረሰ ላድረሳችሁ በሚለው ይሄን ነገር ተመልከቱ ሌላውን ምንም አይነት ስለባጃጁ ጥያቄ ካላችሁ ኮመንት ላይ አስቀምጡልኝ የናንተን ኮመንት ይዤ ለባለቤቱ የማቀርብለት ይሆናል በነገራችን ላይ መኪና ሻጮችም ያናገሩኝ ነው የመኪና ዋጋዎችንም አቀርብላችኋለሁ መግዛት የምትፈልጉ አድራሻ አስቀምጥላችሁና ከነሱ ጋር እየሄዳችሁ መግዛት ትችላላችሁ ኦሬዲ አሁን ላይ ብዙ ባለሀብቶች ወይንም ደግሞ ብዙ ድርጅቶች ወደኔ እየመጡ ነው ያሉት ያው የማስተዋቂያ ስራ እንሰራላችሁ ከዚህ በኋላ የመኪና የሃይሱዙ መኪኖች የሱዙኪ መኪኖች የሚቀርብላችሁ እንዲሁም ደግሞ አሁንም እንደምታዩት የባጃጅም አለ እንግዲህ ያው ከዚህ በኋላ አሪፍ ነገር ይመጣል ብለን እናስባለን ጥሩ ጥሩ ነገሮችን ለእናንተ እያቀረብኩኝ አብረን የምንጓዝ ይሆናል መግዛት የምትፈልጉትን መጠየቅ የምትፈልጉትን ነገር ኮመንት ላይ አስቀምጡልኝ በኮመንታችሁ አማካኝነት የተለያዩ ነገሮች የሚቀርቡ ይሆናል እንግዲህ ይህ ባጃጅ በጣም አሪፍ ነው ኑሮን ያቀላል ብዬ አስባለሁ በአሁን ጊዜ በተለይ አምራች ድርጅቶች ወይም በህንድ ሀገር የሚኖሩት የቤንዚንና የናፍታ ንቃ ሙሉ ለሙሉ ከገበያ ውጪ ያረጉት ያሉ ይመስለኛል ምክንያቱም በአሁን ሰዓት ላይ በህንድ ሀገር ላይ ብትመለከቱ ሙሉ ለሙሉ ወደ ኤሌክትሪክ እየተቀየሩ ነው ያሉት ባጃጅ አርኤ ኢቮላ ሳይቀር ወደ ኤሌክትሪክ ተቀይሯል ወደ ሀገራችን ወደ ኢትዮጵያ አልገባም እንጂ ህንድ ሀገር ላይ ሙሉ ለሙሉ ከኤሌክትሪክ በኤሌክትሪክ አገልግሎት የሚሰጡ ባጃጆች በሰፊው እየተመረቱ
በሰፊው ደግሞ ገበያ ላይ ውለው ነው የሚገኙት ተሽጠው ወይንም ደግሞ ስራ ላይም እንዲሁ እየሰሩ ነው የሚገኙት። ህንድ ሀገር ላይ በትሄዱ የናፍታ ወይንም ደግሞ የቤንዚን ባጃጆችን ብዙም ለማግኘት ትቸገራላችሁ ብዬ አስባለሁ። ያው እንግዲህ ወደ ሀገራችንም እነዚህ ነገሮች በሰፊው ቢለመዱ በጣም መልካም ነው። ምክንያቱም 1 ሊትር ቤንዚን ወደ 90 ምናምን ብር 90 ብር ከ100 ብርም በላይ የሚሸጥበት ነገር አይተናል፣ በችርቻሮ ደረጃ ማለት ነው። በማዲያ ደረጃ ክፍለ ሀገር ላይ ማዲያዎች አገልግሎት እየሰጡ አይደለም፣ ኬሚሴን ጨምሮ የተለያዩ ቦታ ላይ አገልግሎት እየሰጡ አይደለም። ይህም እንግዲህ የኤሌክትሪክን በጣም ተመራጭ አድርገዋል። አንደኛ ለአየር ብክለቱም ለሀገሪቱ በጣም አሪፍ ነው የኤሌክትሪክ። በተጨማሪም ደግሞ ለእኛ ለተጠቃሚዎች ደግሞ ለባለ ባጃጅ ባለ ንብረቶች መብራት በጣም ቅናሽ ነው፣ በቅናሽ ነው የሚሸጠው። ማለት ኤሌክትሪክ ስትከፍሉ ለምሳሌ በወር 1000 ያልሞላ ትከፍላላችሁ ለባጃጁ ቻርጅ ካደረጋችሁ በኋላ ማለት ነው። ያ ማለት ደግሞ ስታሰሉት በቤንዚን ደረጃ የሁለት ቀን ወጫችሁን ነው እዚህ ጋር በወር የምትከፍሉ ማለት ነው። ያም እንግዲህ አንድ ዓመት የሰራችሁትን ካልኩሌት ብታደርጉት በጣም ልዩ ሰፊ ልዩነት አለው። እንደገና በተጨማሪ ደግሞ የዘይት ሰርቪስ የለባችሁም። ዘይት በየ15 ቀኑ ሰርቪስ ታደርጋላችሁ ባጃጆቻችሁን። ይህንኛው የኤሌክትሪኩ ግን ያንን ነገር በጥቅሉ በዚህ ባጃጅ ዙሪያ ብዙ መረጃዎችን ይዤላችሁ እቀርባለሁ። ይህ ጅማሬው ነው። በጣም ሰፊ ማብራሪያዎችንና ሰፊ የሆኑ ገለጻዎችን የማደርግበት ይሆናል ይህንን ባጃጅ። ምክንያቱም እኔ በጣም የሚመቸኝ ነገር ቢኖር የኤሌክትሪክ መሆኑ ነው። በዛ ላይ ይሄ ካቦ ምናምን ተበጠሰ፣ ካቦ ልግዛ ምናምን፣ እንደገና ሰርቪስ በየ15 ቀኑ ላድርገው፣ እንደገና ደግሞ በየቀኑ ሰልፍ ተሰልፌ ነዳጅ ልቅዳ፣ እንደዚሁም ደግሞ በውድ ልግዛ፣ እንዲህ አይነት ነገር የለም እዚህ ባጃጅ ላይ። በቃ በጣም ደስ የሚል ነገር ነው። በቃ ኑሮን ቀለል ሊያደርግልን የሚችል ነው። ከኛ የሚጠበቀው መብራት ሊኖረን ይገባል። ቆጣሪ፣ የመብራት ቆጣሪ ቤታችን ላይ ካለ በቃ አለቀ። እኛ ያንን ቻርጅ እያደረግን እንደፈለግን መስራት ነው። ያው አሁን ያቀረብኩላችሁ መረጃ ያው ገና ጫፍ ጫፉን ነው። እንግዲህ ሙሉ ለሙሉ ከአስመጪው ጋር እያወራን እንትን እንላለን። ባይ ዘ ዌይ ይህንን ነገር እኔ ራሴ ውክልና ወስጄ ብሰራው ደስ ይለኝ ነበር። ያው የገንዘብ ጉዳይ ነው እንጂ ገንዘብ ነው የሚገድበን። በዚሁ አጋጣሚ ባለሀብቶች ካላችሁ፣ ይህንን ባጃጅ ውክልና መውሰድ የምትችሉ ሰዎች ካላችሁ፣ አጠቃላይ ወሎ ላይ ምንም የኤሌክትሪክ ተሽከርካሪ የለም። ስለዚህ ሙሉ ወሎንም እንዲሁም ሸዋንም ጨምሮ ማለት ነው። ይህንን ነገር ያያችሁ ባለሀብቶች ከኔ ጋር አብረን መስራት እንችላለን። ኑ ቶሎ አብረን እንስራ፣ አብረን እንደግ። ይህንን ነው የምለው። እኔ ራሴ በወስደው ደስ ይለኝ ነበር፣ ግን አቅም የለም። ይህንን የኤሌክትሪክ ባጃጅ ውክልና የመውሰድ አቅም ስለሌለ ነው፣ አቅም ስለሚገድበን ነው። እናንተ ግን ባለሀብቶች ብራችሁ ዝም ብሎ ከሚቀመጥ እዚህ በባጃጅ ዙሪያ ብዙ የማቀርባቸው ፕሮግራሞች ይኖራሉ። ምክንያቱም የብዙ ሰው ፍላጎት ስለሆነ ይህ የኤሌክትሪክ ባጃጅ የብዙ ሰው ፍላጎት ስለሆነ፣ በዛ ላይ ደግሞ ተሞክሮ አሪፍ ከሆነ ባይ ዘ ዌይ የህንድ ባጃጆች ብዙ ጊዜ አይታሙም። በጥራታቸው በጥንካሬያቸው ልዩ ናቸው፣ አሪፍ ነገር ናቸው። ማንም ሊወቅሳቸው አይችልም። ምክንያቱም የቻይና እቃ ብዙ ጊዜ ይጠላል፣ አይፈለግም። የህንድ ሲሆን ግን ሞተር ሳይክላቸውን ተመልከቱት፣ እንደገና ባጃጃቸውን ተመልከቱት። በቃ ሁሉም ባጃጅ ነክ ነገሮች አሪፍ ናቸው። ስለዚህ ይህ የኤሌክትሪክ ባጃጅም ምርጥ እንደሚሆን ምንም ጥርጥር የለኝም። እንግዲህ ያው አይታችሁታል። አገልግሎቱን ደግሞ እናንተው መገመት አይከብዳችሁም። በዛ ላይ ልዩ የሚያደርገው ይህንን ባጃጅ በፋብሪካ ደረጃ 4 ሰው ትጭኑበታላችሁ። አንደኛው ከፊት ነው የሚቀመጠው፣ ሁለቱ ከፊት፣ ሁለቱ ፊት ለፊት ማለት ነው። ልክ እንደዛ ነው አቀማመጡ ወንበሩ። ወደ ኢትዮጵያ ሲመጣ ደግሞ አስቡ፣ 6 ሰው ፈታ ብሎ ይቀመጥበታል። ፈታ በአንደኛው 3 በአንደኛው 3 አስቀምጣ ፈታ ብለ መስራት ትችላለህ ማለት ነው። ምክንያቱም እዚች አገራችን ላይ ያለችው ባጃጅ ላይ 6 ሰው ስለሚጭኑባት ከሹፌሩ ጎንና ጎን 2 ሰው ያስቀምጣሉ፣ ከኋላ 4 ሰው። ስለዚህ ይህንኛው ምንም ሳትጨናነቅ ፈታ ብለ 6 ሰው ጭነህበት ትሄዳለህ። አስፈላጊ ከሆነ 8ም አድርገው መሄድ ትችላለህ፣ ከጎንና ከጎን አንዳንድ ሰው ጨምረ ማለት ነው። ስለዚህ ይህ ባጃጅ ገና አዲስ የገባ ባጃጅ ነው። ወደ ገበያ ላይ ሙሉ ለሙሉ ለሽያጭ አልቀረበም። የስፔር ጉዳዮችንም በደንብ አንስቼ የምጠይቀው ይሆናል። ሙሉ ለሙሉ እሱ የሚነግረኝን ነገር ለእናንተ ማካፈል ይሆናል። ባይ ዘ ዌይ ይህ ባጃጅ ድርጅቱ ሰፊ ድርጅት ነው። ስፔር ፓርቶችንም አሟልቶ ያቀረበ ድርጅት ነው። በጣም ትወዱታላችሁ ብለን ተስፋ እናደርጋለን። ይመቻችሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።